አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩስራ ቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ሰላም ነኝ፣ አልሐምዱሊላህ ረብል አለሚን። ለአለሙ ጌታ ለሆነው ለአላህ ስብሃነ ወተዓላ ተደራራዊ ምስጋና ይገባው። ሲቀጥል አንድ ርዕስ ይዤ መጥቻለሁ ማለት ነው። ማለት በእኔም ላይ ሞክሬውም ሊሆን ይችላል በየትም እና እስኪ ሁላችንም እንኖርበታለን ብዬ ስለማስብ ላካፍላችሁ ብዬ ነው። አረብ ሀገር ያለች እህት ስለ እሷ ነው የምናወራው ዛሬ። ባልም የላት ቤተሰብም የላት ምንም የሌላት ምስኪን፣ ግን የሰውን ኑሮ እየኖረች ያለች የራሷን ጊዜ እያቃጠለች ያለች ያለ ጊዜዋ እያረጀች ያለች ከፈጣሪ ውጭ አጠገቧ ማንም የሌለ ብትረገጥ ብትገፋ ብትሰደብ ሁሉን ነገር ችላ አሳልፋ የምትኖር ጠንካራዋ ጎበዟ በጣም ታታሪዋ የአረብ ሀገሯ እህት ለምን መሰላችሁ የለልበት የቻልኩት? በጣም የሚወደዱ ባልና ሚስቶች ነበሩ። ከምንም በላይ አይደለም ለአመት ቤተሰብ ጋር ደርሳ እስከምትመለስ ድረስ እንኳን በጣም የሚነፋፈቁ የሆነ ሳምንት እንኳን ለመቆየት ማለት አሁን ግን አታምኑ፣ ተለያይተዋል። ለምን ይመስላችኋል? አረብ ሀገር ነው ሰበቡ ማለት ነው። ሰበቡ አረብ ሀገር ነው። ምክንያቱም ብር የሚባል ሸይጣን ማለት ነው። እሱም ሌላ መረጠ፣ እሷም ደግሞ ሁለት ልጆች አላቸው። እሷም እያለቀሰች ነው ያለችው። አሁንም መግባት አይቻልም፣ ሳውዲ አረቢያ ናት። ይህ ታሪክ ተረት ወይም አይደለም እውነተኛ የሆነ ይህ በአካል የታየ በአይን ማለት ነው። ሁላችንም ላይ ስላለ ሁላችንም ሊገባን ይችላል ህመሙ ማለት ነው። እርግጠኛ ነኝ 175% በዚህ የተጎዳ ነው። ምክንያቱም ሁሉም ከሚወደው ጋር ተለያይቶ ነው የመጣው። ከሚወዳቸው ቤተሰቡ፣ ከሚወዱት ልጅ፣ ከልጃቸው ልጅም ያለ እንዲሁም ደግሞ ብዙዎቻችን ደግሞ ከትዳራቸው ጋር ነው ተራረቀ ያሉት። እውነት ለመናገር አሁንም በእኔ ከውስጥ እንኳን ቢኖሩ አለው የድሮ ፍቅር አለ። የውጭ ሰው ተመሳስላችሁ የምትኖሩ ስንቶቻችን ነን? በጣም ያማል። እሷ ከኖሩት በላይ ከሞቱት በላይ ከኖሩት በታች ነች።
ልብሳ